ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. معنى دعاء سلك. ፍቅርና ጋብቻ አዘጋጅ መህቡባ ቢንት አቡሃ ክፍል 6 የትዳር ማጣፈጫ ቀመም ላባወራው ሚስተር አክበር ወንድ ልጅ በወንድነቱ እንደሚኮራው ሁሉ ሴት ልጅም በሴትነቷት ኮራለች መከበርን ተፈልጋለች የምትናቀና የምትዋረድ ከሆነ ስሜቷ ይጎዳል የሚያከብሯትን ሰዎች ስትወድ ዝቅ አድርገው የሚያዋትን ሰዎች ደግሞ ትጠላለች ወንድም ሆይ ከሌሎች በበለጠ ሁኔታ ሚስትህ የህይወት አጋሯን የቅርብ ጓደኛዋ በሆንከው ባንተ መከበር ትሻለች የመከበር መብትም አላት ለአንተና ለልጆችህ ድሎት የምታደርገውን ከፍተኛ ጥረት እንድታደንቅላትና ክብር እንድትሰጣት ትፈልጋለች እሷን ማክበርህ አንተን ዝቅ ያደርግህ ለሚስትህ ልዩ ፍቅር ያለህ ሰው መሆንህን ያረጋግጥልሃል እንጂ ስለዚህ ለሌሎች ከምትሰጠው ክብር በበለጠ ሁኔታ ሚስትህን አክብራት። አንደኛ በትህትና አናግራት፣ ሁለተኛ ስትናገር አታቋርጣት፣ ሶስተኛ አትጮህባት፣ አራተኛ በቁርምጫ ስሞች ጥራት፣ አምስተኛ ወደ ቤት ስትገባ ሰላምታ አቅርብላት፣ ስድስተኛ ስትወጣ ቻው በላት፣ ሰባተኛ ራቅ ወዳለ ቦታ በምትሄድበት ወቅት በተለያዩ መንገዶች እርሷን ከማግኘት አትቆጠብ፣ ስልክ ደውልላት፣ ደብዳቤ ጻፍላት። ስምንተኛ ከሰዎች ጋር በመተዋወቅ ጊዜ ክብር ስጣት። ዘጠነኛ እሷን ከመሳደብና ከማንቋሸሽ ተቆጠብ። አስረኛ ለቀልድም ቢሆን አትስደባት። 11ኛ አትቀየመኝም ብለህ አታስብ። ይህን መሰሉን ድርጊት ላትወደው ነገር ግን በግልጽ ላትነግረህ ትችላለች። አንዲት የ35 ዓመት ሴት ፍቺ ለምን እንደጠየቀች ስታብራራ ካገባሁ 12 ዓመቴ ነው። ባሌ ጥሩ ሰው ነው፣ በርካታ ጥሩ ባህሪያት አሉት። ነገር ግን እኔ ሚስቱና የልጆቹ እናት መሆኔንና ክብር እንደሚገባኝ መረዳት አልቻለም። እንደ ግብዣ፣ ሰርግና የሐዘን ቤት ባሉ ሰዎች በሚሰባሰቡባቸው ቦታዎች ላይ መገኘት ይወዳል። ነገር ግን እኔን በመሳደብና በማዋረድ ነው የሚያሳልፈው። ምን ያህል እንደተሰቃየው ልነግራችሁ አልችልም። አእምሮዬ በጣም ተጎድቷል። ወደ ስነ ልቦና አማካሪ መሄድ ሳይኖርብኝ አይቀርም። ንቀት በተሞላበት ሁኔታ እንዳያይ ሚስቱ እንደሆንኩ ትልቅ ሰው እንደሆንኩ ሊያከብረኝ እንደሚገባና የሰው መሳቂያና መሳለቂያ ሊያደርገኝ እንደማይገባ አጥብቄ ነግሬዋለሁ፣ ለምኜዋለሁ። ሊሰማኝ ግን አልቻለም። ስለዚህ ፍቺ መርጫለሁ። ህይወት ለብቻዬ የተሳካ እንደማይሆንልኝ አውቃለሁ። ነገር ግን በሰው መሃል እየተዋረዱ ከመኖር የማይሻል ነገር የለም ብላለች። ሁሉም ሴቶች ባሎቻቸው እንዲያከብሯቸው ይፈልጋሉ። በተለይ ደግሞ ባሎቻቸው ከሰው ፊት ሲሰድቧቸው ዝም የሚሉ ሴቶች ቢኖሩ እንኳን ውስጣቸው ደስ ብሎት አይደለም ዝም የሚሉት፣ መናገር ስላልፈለጉ እንጂ። ሚስትህን ካከበርካት እሷን በተሯ ታከብራለች፣ ግንኙነታችሁ ይጠነክራል። ሚስትህን አክባሪ ሰው በመሆነ ሌሎች ሰዎችም ያከብሩሃል። ከናቃት እሷም ትነቃለች። ወድ ወንድሜ ሆይ ትዳር ባሪያ እንደ መግዛት አይደለም። ሚስትህ አንተን ያገባችህ ቀሪ ህይወቷን ከአንተ ከምትወደው ባሏ ጋር በሰላም ለማሳለፍ ነው።
ስለዚህ አንተ ሊደረግልህ የምትፈልገውን እንከብካቤ ለርሷ ማድረግላት የትዳር ማጣፈጫ ቅመም ላባውራው መልካም ባህሪ ይሁን የዚህ ዓለም እንቅስቃሴ በሰው ልጅ እጅ አይደለም ያለው የህይወት ገጠመኞችም እኛ በፈለግነው መልኩ አይከሰትም አንድ ሰው ጧት ከቤቱ ቆጣበት ደቂቃ ጀምሮ ወደ ቤቱ እስከሚመለስባት ሰዓት ድረስ ብዙ ነገሮች ያጋጥሙታል ከሰው ጋር ሊጣላ መጥፎ ጓደኛ ሊገጥመው ታክሲ ወይም አውቶቡስ አጥቶ ብዙ ሰዓት ሊቆላላ በስራ ቦታ ላይ በተፈጠረ ችግር ሊከሰስ ገንዘብ ሊጥል ወይም ሊዘረፍ ይችላል እነዚህና መሰል ችግሮች በየትኛውም ቦታ በየትኛውም ሰዓት ይደርሳል ነገር ግን አንዳንድ ወጥቶች ለሚያጋጥሙ ችግሮች ሁሉ ሌሎችን ወይም ይህችን ዓለም ማማረር ተገቢ አለመሆኑን ያወቁ ወደ ቤት ሲመጡ ንዴታቸውን ሚስታቸውና ልጆቻቸው ላይ ለማብረድ ይሞክራሉ ይህ መጥፎ ባህሪ ካለብህ ያንተ ወደ ቤት መግባት ለቤተሰቡ የሰይጣን መግባት ይሆናል አንተ ስትመጣ ልጆችህ እንዳይጥ አይናቸውን አፍጥጠው በየቦታው ይወጣፋሉ ጸብ ለመጫር የሚያስችል ስህተት ትፈልጋለህ ምግቡ ጨው ሊበዛበት ወይም ሊያንስ ይችላል የለመድከው ቡና ላይፈላ ይችላል ቤቱ ላይጸዳ ይችላል ልጆችህ ሊረብሹ ይችላሉ ስለዚህ እነዚህ ነገሮች ቤትህን ቀውጥ እንድታደርገው በር ይከፍቱልሃል ትጮሃለህ ልጆችህን ተሰደባለህ ትማታለህ በዚህ ወቅት ቤትህ ሰላምና ፍቅር የሰፈነበት መሆኑ ቀርቶ ሲኦል ይሆንልሃል አንተ ቤት በገባህበት ወቅት ልጆችህ ወደ ውጭ መውጣት ከቻሉ በር ይወጣሉ ካልቻሉ ደግሞ አንተ የምትወጣበትን ሰዓት በጉጉት ይጠባበቃሉ በዚህ አይነት ቤተሰብ ውስጥ ግለኝነትና አስፈሪ ሁኔታ ይነክሳል ጭቅጭቅና ንዝንዝ ይበዛል ቤቱ ይታመሳል ሚስትህ ባንተ ትሳቀቃለች ፊትህን ማየት ያስጠላታል ደስታ ይርቃታል እና በውጭ በሚፈጠሩ የህይወት ውጣውረድ የዕለት ተዕለት ተግባራት በመናደድ ንዴትህን ሚስትህ ጋር የምታበርድ ከሆነ ትዳርህ አደጋ ላይ እየወደቀ መሆኑን አትዘንጋ በሚቀጥለው ክፍል እህቴ ሆይ የተሳሳተ አመለካከትን ማስወገድ እንዳለብሽ እንዳስሳለን መልካም ቀን